يأتيوبيا أير هايل ليو بكات لاي راياجن كافريكا يتشالي قدامي أير هايل لما قنباتنو يسرانا لنا يأتيوبيا أير هايل كاكرب غزيات وديه ياسا يأي ميگانيو لوتنا يلاك درجا أسدمامي يونا دميگاني بزوچي مسكرالو بتواجينا أتقي جاتوش بيلكوبترنا بسلطانا أوروبلانوش بلوم ليو ليو تقباراتن بمي فتصمو يأير هايلا كموش اندها اگر ودوانا كاكران بطي ميانسان جماروش يتايونو بالما كف استاندارد درجا ينبرو ياكم غسن النتوش يتكرفونا يتشاشالو زاري لاي أير هايلو كونباكت يونيت بمي المدباوس يميسر روا سراروش الفتروان يه مالت بات تقالا يتليا يوم الدبوش وسط تكفافلو بوست كسمنت اسكهاي عرات تواجيا አውሮፕላኖችን የሚይዝ ስብስብ ነው በሰው ኃይል ረገድም አንዱ ቡድን ከ30 እስከ 500 ሊዝ የሚችል እንደ ስታንዳርድ የተቀመጠ አሰራር ሲሆን በዚህ ልኬት መዋቅር ስለጀመረው የአየር ኃይላችን ልዩ አቅም በመጠኑ እየተመለከተን አፍታ ግዜን እንውሰድ ሰላም የሰሞነኛ ሰምታችኋል ነው እንደምን ቆያችሁን ከመረጃዎች መርጠንና አጣርተን ወደ እናንተ የምናደርስበት ቻናላችን ቻናላችሁ የመገናኛ ምልክቶችን ሁሉ መጫናችሁን እርግጠኛ ናችሁ ብለን ጠይቀን ሼር በማድረግ ለሌሎች ታደርሱ ዘንድ በመጋበዝ ወደ ዛሬው ትንታኔያችን እናልፋለን በኢትዮጵያ አየር ኃይል ውስጥ እየተመሰረተ ያለው ስኳድሮን የሚባለው ዓለም አቀፍ አሰራር በአየር ኃይል ውስጥ ያለ ስኳድሮን ወይም የባህር ኃይል አቪዬሽን በርካታ ወታደራዊ ጨምሮ አውሮፕላኖችንና የአየር ሰራተኞቻቸውን ያቀፈ ክፍል ሲሆን አብዛኛውን ጊዜ በዓለም ዙሪያ ባሉ ታላላቅ ሀገራት ተመሳሳይ አይነት መጠን አለው ከ12 እስከ 24 አውሮፕላኖች ያሉት አንዳንዴም እንደ አውሮፕላን አይነትና አየር ኃይል በሶስት ወይም በአራት በረራዎች ሊከፈል ፈል የሚችል ነው በዚህና መሰለ ልዩ የዝመና ሂደት ውስጥ ያለው አየር መንገዱ ሰማዩ የኛ ነው በሚል ራሱን ያጠናከረ እንደ ሀገር መድረስ ከሚችልበት ደረጃ በፍጥነት ለመድረስ እየሰራ ይገኛል በተለያዩ ልዩ ልዩ የአየር ላይ አቅሞች እየጠነከረ የሚገኘው አየር ኃይላችን ከያዛቸው ልዩ የአየር የበላይነት አረጋጋጭ ተዋጊ ጀቶችና ሄሊኮፕተሮች መካከል የተወሰኑትን እንመልከት MI 17 አንድ SH ከMI 17 ተሻሽሎ የቀረበ አዲስ ሞዴል ይገኝበታል MI 17 እንደ አውሮፓውያን አቆጣጠር ከ1970ዎቹ ጀምሮ ገዘፍ ያለ የተመንጃ አፈሙዝ የተገጠመለት የመጀመሪያው ሄሊኮፕተር ሆኖ ሲያገለግል የነበረ ነው አሜሪካኖቹ ደግሞ የዚህ ሞዴል ተቀራራቢ Bell UH 1 የሚሉት አላቸው MI 17 አንድ SH ሄሊኮፕተር በራሽያው የጦር መሳሪያ ኤክስፖ ፖርተር ሮሶቦርን ኤክስፖርት በኩል ለመካከለኛው ምስራቅ ሀገራት ለደቡብ ምስራቅ እስያ ሀገራት ለአፍሪካና ምስራቅ አውሮፓ ሀገራት በሰፊው ለሽያጭ ቀረበ ነው ከ2005 እስከ 2008 ባለው ጊዜ ውስጥ ክሮሺያ ቼክ ሪፐብሊክን ጨምሮ የኔቶ አባል ሀገራት ሄሊኮፕተሩን ተጫርተው የገላቸው አድርገውታል የሚገርመው የአሜሪካ መንግስት ባለም አቀፍ ኤክስፖርት ድርጅቶች በኩል የተሻሻለውን ይህንን ሄሊኮፕተር መግዛቱን ይነገራል ከሰባት በላይ አገልግሎቶችን የሚሰጠው ይሄ ኤምአይ አንድ ኤስኤች በሁሉም የዓለማችን መልክዓ ምድሮች ላይና በሁሉም የአየር ጸባይ ውስጥ መስራት መቻሉ ተመራጭ አድርገዋል ቀንና ማታ ሳይለይ ወታደራዊና ሲቪል ስራዎችን መስራት ይችላል ባለ አምስት መቅዘፊያ ብረቶች የሚያንቀሳቅሰው ሞተሩ ለዚህ አስተማማኝ ነው የማረፊያ ጎማ የሚጠቀም ሲሆን ሄሊኮፕተሩ በቋሚነት 3 የበረራ ሰራተኞች አሉት ከ36 በላይ ወታደሮችን በአንድ ጊዜ ማንቀሳቀስ የሚችል ነው በውስጡ ያሉ አግዳሚ ወንበሮች እያንዳንዳቸው 12 ወታደሮችን ያስቀምጣሉ አዲሱ ሄሊኮፕተር አፍንጫው የባህር እንስሳት የሆኑት የዶልፊኖች ቅርጽን የመሰለ ሲሆን የአየር ትንባ በቅጽበት የሚያነቡ ሴንሰሮች የተሞላ ራዳርን የያዘ ነው የሰራው ድርጅት በተለይ ለአየር ወለድ ልዩ ዘመቻዎችን እንዲመች ሆኖ የቀረበ ነው ይላል የኤምአይ 17 አንድ ኤስኤች ከጠላት የሚሰነዘርበትን የጸረ ሄሊኮፕተር ሚሳይል ቀድሞ ማንበብ የሚችል ስርዓት አለው የኢንፍራሬድና ሙቀት ልይታ ስርዓትም አብሮ የተሰራለት ነው የጠላትን ራዳርና ሴንሰሮች ማጨናበር መሸወድ የሚችልበት የኤሌክትሮኒክስ ዋርፌር ስርዓትም ባለቤት ነው የሄሊኮፕተሩ ሰውነት ከታይታኒየምና ብረት ቅይጥ የተሰራ ሲሆን ይህም ራሱንና በውስጡ ያሉትን ደህንነት ከፍ የሚያደርግለት ነው ሌሎች የመከላከል አቅም የሚጨምሩ አልባሳትም ለሰውነት ቱ ተሰርተውለታል
ሌላኛው ሱ 25 ቲ ከራሽያ ያያየር ተገና ማአከለ ከሆነው ኩቢንካ በቀጥታ ወደ ቢሾፍቱ ደብረ ዘይት የገቡ ናቸው። የጎን ቁጥር 2201 የሆነው ሱ 25 ቲ ጀት የተፈለገበት ሌላው አቅሙ የምሽት ግዳጆችን በብቃት መወጣት የሚያስችል ልዩ አቅም ስላለው ነው። በቀን ታንክን በጦር ሜዳ ሲለቅም ምሽት በጥላት የመሳሪያ ማከማቻ የጦር ሰፈርና ማዘዣ ጣቢያዎችን ለማውደም የተመቸ ጀት ነው። ሱ 25 ቲ ወደ ኢትዮጵያ ከገባ በኋላ አሳዛኝ ጣ ነበር የደረሰው። በኢትዮ ኤርትራ ጦርነት ጊዜ ገና ከመግባቱ አንደኛው አደጋ የደረሰበት ሲሆን አየር መንገዱ በዚህ ተደናግጦ ከበረራ ውጭ እንዲሆን አድርጎት ነበር። አንድ ዓመት ያገለገለ ጀት ስራ ፈቶ ለ20 ዓመት ተቀምጦም ነበር። በጊዜው አየር ኃይሉ ይህንን ጀት የመጠገን አቅም አልነበረውም። ስለሆነም ጨርቅ ለብሶ ፀሐይና ዝናብ ሲጠጣ ዘመናት አልፎት ነበር። ጀቱ ሰውነቱን የሸፈነው ብረት ውፍረቱ የሚለይ ሲሆን ፓይለቱን ከአደጋ ለመጠበቅ ከአፍንጫው ጀምሮ የገላ መታጠቢያ ገንዳ የመሰለ መከላከያ አካል እየተሰራለት ነው። የውጊያ ሄሊኮፕተሮችን የሚይዙ KA-50 ጠመንጃ አለው። በሌዘር ብርሃን እየተመራ ኢላማን ማደን ይችላል። በምሽት ጠላትንና ትጥቁን ማደን የሚያስችል ራዳር አለው። ሜርኩሪ ናቪጌሽን ፖድ ይሉታል። ለምሽት ዘመቻ ልዩ ያደረገው ደግሞ መሰወር የመመሳሰል ገጽታው ነው። ሌላኛው አየር መንገዳችንን በልዩነት የሚያስነሳው ሄርኩለስ የተሰኘው ግዙፍ ወታደራዊ አውሮፕላን ነው። በፈረንጆቹ ከ1956 ጀምሮ በአሜሪካኑ ሎክሂድ ማርቲን ኩባንያ መመረት መጀመሩን መረጃዎች ያመለክታሉ። ልዩ አቅሞቹ አሁን ድረስ ቀዳሚ ያሰኙታል። ባለ አራት ሞተሩ C-130 ግዙፉ ሄርኩለስ የተሰኘው ወታደራዊ አውሮፕላን ለማረፍም ሆነ ለመነሳት በወጉ የተሰናዳ የመንደርደሪያ ቦታ አይፈልግም። ገላጣና የተደላደለ ይሁን እንጂ እንደ ልብ ለማንቀሳቀስ ይመረጣል። ሲፈበረክ ዓላማው የነበረው ወታደሮች ቁስለኞችና ሌሎች ቁሳቁሶችን ለማመላለስ ቢሆንም በጊዜ ብዛት ግን ሌሎች ዓላማዎችንም አካቶ እንዲሰራ ተደርጓል። ለምሳሌ ለአየር ላይ ወታደራዊ ጥቃት፣ ለህይወት አድን ዘመቻዎች፣ ለሳይንሳዊ ምርምሮች፣ ለአየር ጸባይ ቅኝት፣ ከአውሮፕላን ወደ ሌላ አውሮፕላን አየር ላይ ነዳጅ ለማስተላለፍ፣ በከፍተኛ የእሳት አደጋ ጊዜ እሳት አጥፊ ሆኖ ጥቅም ላይ መዋል የሚችል ነው። ሌላኛው የኢትዮጵያ አየር ኃይል ኩራት ዩክሬን ላለፉት 35 ዓመታት የአየር ክልሏን ከራሽያ ጭምር ተከላክላ ያቆየችበት ሱ 27 ፍላንከር ጀት ነው። የጀቱን አደገኝነት የተረዳው ኔቶ ዘፍላንከር የሚል ስም ሰጥቶታል። በአሜሪካ የኳስ ጨዋታ ወይንም አሜሪካን ፉትቦል በሚሰኘው ጨዋታ የተቀናቃኝ መስመርን በታትኖ የሚወጣ የሚመጣውን የሌላ ቡድን ተጫዋች ከግቡ እንዳይደርስ ጠልፎና መክቶ የሚጥል ኢላማው ጋር ሳይደርስ ባለበት ለሚያስቀር ተጫዋች የሚሰጥ መጠሪያ ነው። ታዲያ እንደ አውሮፓውያን አቆጣጠር 1989 በፓሪስ የአየር ትዕይንት ላይ ለመጀመሪያ ጊዜ የቀረበውን ሱ 27 ብቃት፣ ቅልጥፍናና አቅም የተመለከተው ኔቶ ዘፍላንከር የሚል ስም ሰጥቶታል። በአየር ትዕይንቱ ላይ የሙከራ አብራሪው የነበረው ቪክቶር ፑጋጄቭ በዛ የተሰባሰበውን ተመልካች አፍ ያስከፈተ የጀቱን ችሎታ አሳይቶ ነበር። በዓለም ጥቂት ተዋጊ ጀቶች ብቻ የሚችሉት ኮብራ የተሰኘ እንቅስቃሴ ማድረግ አየር ላይ ያደርጋል። ኮብራ ተብሎ የሚጠራው የእባብ አይነት ሊናደብ ሲል አንገቱን ቀና ቀጥ አድርጎ የሚያደርገው ማስፈራሪያ አይነት ነው። ጀቱ ኮብራ ሆዱን እያሳየ የታጠፈ አንገቱን እንደሚናደፍ እጥፍ ብሎ ይታያል። ታዲያ ይሄ ጀት የአየር የበላይነት ያላበሱት በርካታ ብቃቶች አሉት። 300 ኪሎ ግራም የሚመዝን ሲሆን በአንድ ፓይለት ብቻ የሚመራ፣ ርዝመቱ 21 ሜትር መሬት ላይ ሲሆን ከፍታ 5.91 ሜትር ይሆናል። ቻይና የዚህ ስሪት 500 ብዛት የያዘች ሀገር ስትሆን የራሽያ መከላከያ ይህንን በመቶዎች ቁጥር አሁንም በስፋት ይጠቀምበታል። ጀቱ 33 ሚሜ ጥይት የሚተፋ ጠመንጃ ሲኖረው በአንድ ሙሌት ከ150 በላዩን ዙር መተኮስ ይችላል። አየር ለአየር ቀርቦ ሲዋጋ ከ300 ሜትር እስከ 20 ኪሎ ሜትር ማጥቃት ብቃቱ ነው። ክንፎቹ ድረስ በተዘረጋው ሰፊው አካሉ ከ100 እስከ 150 ኪሎ ግራም የሚመዝኑ ከ10 በላይ ከባድና ቀላል ሚሳይሎችን ይታጠቃል። የራሱ ራዳር ሲኖረው በሙቀት ልኬት የሚሰራው ራዳሩ እስከ 500 ሜትር እስከ 60 ኪሎ ሜትር በዙሪያው ያለን አውሮፕላን ሆነ ሚሳኤል ቀድሞ መለየት ይችላል። የተሻሻለው ስሪቱ በሙቀትና ሌዘር የሚመራ የሚሳኤል ተኩስ ማድረግ የሚችል ሲሆን በተለይ በምድር ባለ ኢላማ በከፍተኛ ስፍራዎች ያሉትን ሲመታ አይምርም። ከድሮን ሽሽት ተራራ ለተራራ ለመንጠላጠል የሚንቀሳቀሰው የህወሓትን ኃይል ጉድ የሰራበትም አቅሙም ይሄ ነው። ጀቱ በዋናነት ግን የአየር ለአየር ውጊያ አድራጊ፣ በጠላት ላይ የአየር የበላይነት
ሁለት ፈጣሪ ጀተነው ታዲያ እነዚህና በግልጽ በWDMMA በተባለው አቪዬሽን ላይ በሚያወጣቸው መረጃዎች የሚታወቀው ዓለም አቀፍ ኩባንያ መሰረት ኢትዮጵያ 81 ኤርክራፍት አላት ሲል ከነዚህ ውስጥ ተዋጊዎች 29.3 በመቶ ሄሊኮፕተር 30.5 በመቶ ትራንስፖርት የሚባሉት 8.5 በመቶ እናም ለልምምድ የሚውሉ 31.7 በመቶ አላት ሲል መረጃው ያጋራል። ውድ ቤተሰቦቻችን የዛሬው መሰናዶአችን እንዲህ መሰል ነበር። መሰናዶን ከወደዳችሁት ላይክ ሐሳብ አስተያየት ካላችሁ ኮሜንት መሰል መሰናዶዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ። ሰላም በመድራችን ላይ ይስፈን። ሰላም።